በኦሮሞና ጉምዝ ህዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል መድረክ ተካሄደ። የኢንዱስትሪውን ዘርፍ እንዲያድግ ሴቶች ተጠቃሚ የሚያደርግ ስርዓት እና ህግ ሊወጣ እንደሚገባ ተገለጸ። ከውጪ በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ አሸነፉ። ጤናስጥልን እንዴት ዋላችሁ ተመልካቾቻችን? የጥቅምት 27 2017 ዓመተ ምህረት የእኩለ ቀን ዜናችንን ይዘን ቀርበናል። ከዜናዎቹ ጋር ሰናይት ብርሃኔ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የጊኒው ጠቅላይ ሚኒስትር አማዱ ሁሪባህ ዛሬ ማለዳ አዲስ አበባ ሲገቡ ጠቅላይ ሚኒስትር አብይ አህመድ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። የኢትዮጵያ ከተሞች ትብብር መድረክ በከተሞች መካከል ተቀራራቢ የእድገት ምጣኔ እንዲኖር አውንታዊ ሚና ማበርከቱ ተገለጸ። የኢትዮጵያ ከተሞች ትብብር መድረክ በሐዋሳ ከተማ እየተካሄደ ነው። ሚካኤል ገዙ ተጨማሪ አለው። የኢትዮጵያ ከተሞች ትብብር መድረክ ጠቅላላ ጉባኤ በሐዋሳ እየተካሄደ ይገኛል። መድረኩ በከተሞች መካከል የልምድ ልውውጥ የሚደረግበት እንደዚሁም በጋራ ለመስራት በሚችሉባቸው ጉዳዮች ዙሪያ ከተሞች ትብብሮቻቸውን የሚያጠናክሩበት ነው። እኛ ከንቲቦች እርስ በርስ ልምድ የምንቀስምበት የምንለዋወጥበት፣ አንዱ አካባቢ አንዱ ከተማ ላይ የነበረውን በሌላው ከተማ ማህበራዊ ኢኮኖሚያዊ መስተጋብሮቻችንን በማስተሳሰር የተመጣጠነ የከተሞች እድገት እንዲኖር ከዛም አልፎ በውጭው ዓለም አቻ ከተሞቻችን ጋር ተያይዞ ሊገኝ የሚችለውን የትኛውንም ልምድ በመቀመር ይህን ልምድ ወደ ተግባራዊነት በመቀየር የከተሞች ትብብር መድረክ በራሱ ደረጃ የድርሻውን እየተወጣ ይገኛል። ላለፉት ዓመታት በተለያዩ ከተሞች ሲካሄድ የቆየው የኢትዮጵያ ከተሞች ትብብር መድረክ ለከተሞች የእድገት ምጣኔ አዎንታዊ ሚና ማበርከቱ ተገልጿል። በተለይም አመራራችን የተሻለ አቅም እንዲኖረው እንዲፈጠር በማድረግ በሀገር ውስጥ ያሉ ከተሞች እርስ በርሳቸው ልምድ እንዲለዋወጡ በማድረግ ከሀገር ውጭም ሂደው የተወሰኑ ከተሞች አመራሮች አይተው እንዲመጡና ያ ልምድ ወደዚህ ወደ ሀገራችን እንዲያሰርጹ በማድረግ ትልቅ ስራ እየሰራ ነው ያለው። በከተሞች ማህበራዊና ኢኮኖሚያዊ እንቅስቃሴ ዙሪያ የጥናት ሪፖርት ቀርቦ ውይይት ተደርጓል። በከተሞች ቀጣይነት ያለው ጤናማ እድገትን ለማረጋገጥ ሁሉ አቀፍ ስራዎችን ጥናት ላይ ተመስርቶ መተግበር እንደሚገባ ተጠቁሟል። ዓለም አቀፋዊ ይዘት፣ አህጉራዊ ይዘት፣ ሀገራዊ ይዘት ያላቸውን ጥናቶች ሳይንሳዊ በሆነ መንገድ ሜቶዶሎጂካል በሆነ መንገድ ተሰርቶ ለአስፈጻሚው አካል ቢቀርብ የተሻለ ከተማ ልንገነባ እንችላለን። ዜጎቻችንም የተሻለ ተጠቃሚ ሊሆኑ ይችላሉ። መንግስትም ተጠቃሚ ሊሆን ይችላል። ኢንክሉሲቭም ይሆናል። ሁሉም አካላት በሚገባው ልክ ከከተሞች እድገት መጠቀም የሚችልበትን ሁኔታ መፍጠር ይቻላል። አዲስ አበባን ጨምሮ በተለያዩ ከተሞች የተተገበረ የሚገኘው የኮሪደር ልማት ስራ የምክክር መድረኩ አንዱ ትኩረት ሆኖ የተካሄደ ሲሆን የሐዋሳ ከተማ አስተዳደር ተሞክሮም በተሳታፊዎች ተጎብኝቷል። ኢትዮጵያ ከተሞች ትብብር ፎረም ከተቋቋመበት ጊዜ ጀምሮ ረጅም እድሜ ያስቆጠረ ነው። በየአመታቱ በከተሞች መካከል ያለውን የልማት ልምድ የሚቀመርበት መልካም ተሞክሮች ከአንዱ ከተማ ወደ አንዱ ከተማ የሚሸጋገሩበት ከተሞች ልምዳቸውን በተጨባጭ እየቀመሩ ወደ ከተሞችም እየተገኙ በመስክ ጉብኝትም እያደረጉ ብዙ ለውጦችን ያስገኘ የትብብር ፎረም ነው። በአዳራሽ ውስጥ ባደረግ ነው የልምድ ልውውጥ በጽሁፍ የቀረቡ አሉ። አሁን ደግሞ በሐዋሳ ከተማ የኮሪደር ልማት ስራን ምን ያህል እየሰሩ እንደሆነ እያየንበት ነው ያለው። ስለዚህ በጣም አስተማሪና እኛም ወደ ራሳችን ከተማ ወስደን ተሞክሮውን የምናሰፋው በርካታ ተግባራት እናያገኘ ነው። በመድረኩ የሚመለከታቸው ባለድርሻ አካላትን ጨምሮ የአባል ከተሞች ተወካዮች እየተሳተፉ ይገኛል።
የኢንዱስትሪ ዘርፍ እንዲያድግ ሴቶችን ተጠቃሚ የሚያደርጉ ስርዓትና ህግ ሊወጣ እንደሚገባ ተገለጸ። ከረሃብ ነጻ የሆነ ዓለምን ለመፍጠር በሚለው ዓለም አቀፍ ኮንፈረንስ ላይ በተደረገው የጎንዮሽ ውይይት ሴቶች በኢንዱስትሪ ዘርፍ ያላቸውን ሚና ለማሳደግና የሚገጥሟቸውን ፈተናዎች ላይ ከተለያዩ የዓለም ሀገራት የተወጣጡ ዜጎች ውይይት አድርገውበታል። በተደረገው ውይይትም በዘርፉ የተሰማሩ ሴቶች ገበያ ተኮር ምርቶችን በተቀናጀ መንገድ እንዲሰሩ ስትራቴጂዎችና ፖሊሲዎችን መንደፍ እንደሚያስፈልግ በመድረኩ ተመላክቷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሴቶች በገበያ ተኮር ምርቶች ላይ እንዳይሳተፉ የሚያደርጉ ማነቆዎችን መፍታት ላይ መወያየታቸውን ገልጸው እንደ ኢትዮጵያ ችግሩን ለመፍታት ፖሊሲ መቅረጻቸውን ተናግረዋል። የሴቶች ሪፕሬዘንቴሽን በኢንዱስትሪም ሲግኒፊካንትሊ አናየው። ይህም የሚሆንበት በማህበራዊ መስተጋብራቸው ያለባቸው ጫናዎች አሉ። ምንም እንኳን እነዛን ሰብረው እንኳን ወደ ኢንዱስትሪው ቢገቡ ደግሞ የሚፈልጉትን ያህል አክሰስ ለኢንፎርሜሽን፣ ለቴክኖሎጂ እንደዚሁም ደግሞ ለስልጠናና ለትምህርት የሚሆኑ ጉዳዮችን አያገኙም። በተለይ ደግሞ በገጠር የሚኖሩ ሴቶችን ስንመለከት በጓሮ አትክልት፣ በትንንሽ የግብርና ስራዎች ላይ ነው ሲሰማሩ የምናየው። በፋይናንስ የሚደገፉበት ስርዓቱ ጠንካራ ለመሆን ብዙ የፖሊሲ ባሪየሮችን ቀርፈናል። እንደ ኢትዮጵያ የሌሎች ሀገር ተሞክሮ ያየ ነው ፖሊሲ ማነቆም ጭምር እንዳለ ነው። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ በዘርፉ ሴቶች የኢኮኖሚ ተጠቃሚ ለማድረግ ፖሊሲዎች ቢቀረጹ የሚፈለገው ውጤት ባለመምጣቱ አሰራሮችን ማዘመን ላይ በቀጣይ ለመስራት ከውይይቱ ግብዓት አግኝተናል ብለዋል ሚኒስትሯ። ቢሮክራሲ አሰራራችንን ማስተካከል፣ ሌሎች አሰራሮችን ማዘመን፣ አክሰስ እንዲያገኙ ደግሞ ማድረግ፣ ተደራሽነት ላይ በደንብ መስራት እንዳለብን ያ ክፍተት እንዳለ አይተናል። ግብርና እንግዲህ ሰፊ ነው። ከምርት እስከ ተጠቃሚ ድረስ የምናደርስበትን ሰንሰለት ተያያዥነት ያለው ሆኖ የቴክኖሎጂ ምርቶች አሉ፣ ስራዎችን በግብርና ላይ ቀለል የሚያደርጉ እነዚህን ሁሉ በፓኬጅ ማየት፣ ይሄ ፉል ፓኬጁን ማየት መቻል አለብን ብለን አሁን እየሰራን ያለነው ስራ አለ። ሌሎች ግብአቶችንም ጨምሮ ሙሉውን ኮምፕሬሄንሲቭሊ ማየት አለብን የሚለውን ነው የተነጋገር። በኦሮሞና ጉምዝ ህዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል መድረክ ተካሄደ። መድረኩ የሁለቱን ክልሎች አጎራባች ማህበረሰቦች አብሮነትን ለማስቀጠል ታልሞ መዘጋጀቱ ተገልጿል። ቶክሮች በምዕራብ ኦሮሚያ ዞኖችና በቤንሻንጉል ጉሙዝ ክልል አጎራባች ወረዳዎች የሚኖሩ ማህበረሰብና የመንግስት መዋቅር ያላቸው ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል ውይይት በነቀምቴ ተካሂዷል። ውይይቱ በሁለቱ ክልሎች አጎራባች ዞኖችና ወረዳዎች የሚገኙ የኦሮሞና ጉሙዝ ህዝቦች አብሮነት ለማስቀጠል ታልሞ መዘጋጀቱን ተገልጿል። ቀለም ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋና ከማይ ዞን የዞን አመራሮችና የወረዳ አመራሮች፣ የቀበሌ መዋቅሮች በተገኙበት ፕሮግራሙን አዘጋጅተናል። በኮንፈረንሱ ላይ የተለያዩ ማህበረሰብ ተወካዮችና ከቀበሌ እስከ ዞን ያሉ አመራሮች ተሳትፏል። በአካባቢው ሁለቱ ማህበረሰቦች ለዘመናት ያካበቱት የጋራ ባልና ሴቶች ለመሸርሸር ጽንፈኞች እየተንቀሳቀሱ መሆናቸው የገለጹት የውይይቱ ተሳታፊዎች ያለ ልዩነት አንድነታቸውንም በመጠበቅ ጸጥታቸውንም ለማጠናቀርና ልማታቸውንም ለማስቀጠል እንደሚሰሩ ተናግሯል። ይሄ አንተ ነው ይሄ እኔ ነው የሚባል ትተን ኢትዮጵያችን አንድነታችን አጠነከረን የጋራ የምንፈጠኑበት ልማት ማስራት አለብን የሚል ሀሳብ ነው ያለን። አና ጌዛ ገንደ ጌዛ ሲደርገሙ እኮ ወረዳይን ወክዬ እዚህ በመገኘቴ ደስተኛ ነኝ። ምክንያቱም ለምን አገራችንና አካባቢያችን ላይ ውድመትና ጥፋት ይከሰታል? ለምን ለረሃብ እንጋለጣለን የሚለው እንደ ዜጋ ያመኛል፣ ይቆረቁረኛል። ወጣቱ፣ ጎልማሳው፣ አዛውንቱ ለምን ከመንግስት ጎን ቆሞ ተሰባስቦ በጋራ በፍቅር አይኖርም? እንደዚህ መመካከራችን በጎ ነው። ለወደፊት መንግስት ከጎናችን ቆሞ እኛም በጋራ ሆነን እጅ ለእጅ ተያይዘን አገራችንና አካባቢያችንን እናልማላለሁ። ቀደም ሲል የነበረውን የማህበረሰቡን ማህበራዊና ኢኮኖሚያዊ ግንኙነቶችን ዳግም በማስቀጠል የማህበረሰቡን የእርስ በእርስ መስተጋብር ለማጠናቀር ሁሉም አካል በጋራ መስራት እንደሚገባው ተጠቁሟል። በፊት ሲነሳ እንደነበረው ሁሉም ነገር ተጠናቆ ህብረተሰቡን ከጸጥታ ችግር
አውጥተን አልማለት እንዳልሆነ ደሞ ማይቱ ልክ ነው ግን መለወጥ እንደምንችል ለውጥንም ያየንባቸውና ጥሩ ውጤት ያገኘንባቸው ቦታዎች ሰርተን መለወጥ የሚያሳዩን ስራዎችም በእጃችን አሉ እሱን እንደመልካም ተሞክሮ ወስደን የቀሩ ላይም በቀጣይነት አጠናክረን መስራት አለብን በርግጥ በቅርብ ጊዜ ወዲህ የነበረው ፍቅራችን የነበረው አንድነታችን ቀዝቅዟል ግጭት በሰለጠነ ዓለም ላይም አለ ይፈጠራል ቤት ውስጥ ባላ ሚስ ራሱ ይጋጫል ቤተሰብ ከልጁ ጋር ይጋጫል ነገር ግን ምንድነው ማድረግ ያለብን አንደኛ ግጭት እንዳይፈጠር መከላከል ነው የሚያስፈልገው መጀመሪያ ፕሪቨንቲሽን ከተፈጠረ በኋላ ደግሞ መፍትሄ መስጠት ያስፈልጋል በውይይት መድረኩ ላይ በአጎራባች ወረዳዎች መካከለ ሰላምና ጸጥታን ለማስጠበቅ በጋራ ለመስራት መግባባት ላይ መደረሱ ተገልጿል ዘገባው የምስራቅ ወለጋ ዞን ኮሙኒኬሽን ጽፈት ቤት ነው የኩለቀን ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን የኢትዮጵያን ኢኮኖሚና ገጽታን በመገንባት ሂደት ውስጥ ጉልህ ሚና የሚጫወተው የቱሪዝም ዘርፉ በቴክኖሎጂ መደገፍ እንደሚገባው ተገለጸ ሪፖርተራችን ሳራ ሳህለ ስላሴ ቱሪዝም የሚያግዝ በኤአይ የታገዘ ዌብሳይት በመገንባት ላይ ከመትገኝ ወጣት ጋር ቆይታ አድርጋለች እንደሚከተለው ከራስ አንደበት እንከታተል ሻው ያስፋው ባላለው ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በኤሌክትሮሜካኒካል ኢንጂነሪንግ የመጀመሪያ ዲግሪ አለኝ ከአድማስ ዩኒቨርሲቲ በማርኬቲንግ ማኔጅመንት ሌላ ሁለተኛ ዲግሪ አለኝ ከቢሾፍቱ ነው የመጣሁት እኛ የምንሰራው ፕሮጀክት ቱሪዝም ቴክኖሎጂ ላይ የሚሰራ ፕላትፎርም ወይም ዌብሳይት ነው የሚሆነው እንግዲህ ይሄ ዌብሳይታችን ነው አሁን ላይ ተሰርቶ ያለቀለት ፓርቱ በአርቲፊሻል ኢንተለጀንስ ወይም በኤአይ ሰዎች ካሉበት ቦታ ሆነው ፕላን ማድረግ የሚችሉበት ፊቸሩ ተሰርቶ ያለቀለት ነው ሌሎች ፊቸሮች ወደፊት በዴቨሎፕመንት ይገባሉ ባለፉት 4 አመታት ውስጥ በኮሮናና ባለው ጦርነት ምክንያት ኢትዮጵያ ወደ 2 ቢሊዮን አሜሪካን ዶላር የሚጠጋ ገንዘብ በቱሪዝም ሴክተሩ አጥታለች ሶ ያንን ጋፕ ለመሸፈን ነው እኛ እየሞከርን ያለ ነው ይሄንን ጋፕ እንዲፈጠር ካረጋው ነገር አንዱ የሰላሙ ችግር ነው ሰዎች ቦታ የሆነ ቦታ ለመሄድ ሲፈልጉ ቦታው ላይ ያለውን አክቹዋል ሪል ታይም ኢንፎርሜሽን ማወቅ ቢችሉ ትራቨል ለማድረግ አይቸገሩም አይደለም ስለዚህ የኛ ፕላትፎርም ምንድነው የሚሆነው ቱሪስቶች በእኛ ፕላትፎርም በኩል ለምሳሌ አድዋ መሄድ የሚፈልጉ ከሆነ አሁን ከረንትሊ አፕ ቱ ዴት የሆነ ኢንፎርሜሽን አድዋ ላይ ምን እንዳለ ይነግራቸዋል ማለት ነው ያ ማለት ኤኒ ታይም እነሱ ሰላም በሆነበት ሰዓት ትራቨል ማድረግ ይችላሉ ማለት ነው ሌላኛው ደግሞ ሞር ሄ ታሪክ ያልተነኩ የተረሱ ብዙ ታሪኮች አሉና እነሱን ታሪኮች ካያሉበት ቦታ ታማኝ ከሆኑ ምንጮች ከወሰድን በኋላ ቱሪዝም ሚኒስተር ቬሪፋይ ካደረገ በኋላ ተጠያቂነቱኛ ጋር እንዳይመጣ ማለት ነው ቬሪፋይ ካደረገልን በኋላ ፕላትፎርማችን ስካኒንግ ሲስተም ይኖራል ስካኒንግ ሲስተም ምንድነው ለምሳሌ የሆነ ሰው አምቦ ሄዶ ሀጫሉ ሁንዴሳ ስታቹ ጋር ቢቆም በስልኩ ስካን ሲያደርገው ሀጫሉ ሁንዴሳ ማን እንደሆነ መቼ እንደተወለደ ምን እንደሰራ መቼ እንደሞተ ፕላትፎርሙ ወይም ደግሞ ስልኩ ላይ ይወጣለታል ስካን ሲያደርገው ማለት ነው ይሄ ምንድነው ታሪክ ከሰው ሲነገር እየተረሳ እየተጣለ እየተጨመረ ይመጣል አይደል አንድ የፕላትፎርም ላይ ተቀመጠ ታሪክ ከሆነ ግን የታሪክ መዛባትን ይቀንሳል የተቀመጠ ነገር ነው ማየት ብቻ ነው ሌላኛው ጌሚፋይድ የሆነ ጆርኒ ያለው ሰዎችኛ ጋር መጥተው እኛን ፕላትፎርም ሲጠቀሙ ሞር ኢንተርቴይን ያደረጉ ነው እንጂ የሆነ ሰው ትራቨል ኤጀንት መጥቶ ይሄ ታሪክ እንደዚህ ሆኖ ብሎ ቦሪንግ በሆነ መልኩ ሳይሆን ሞር ኢንተርቴይኒንግ በሆነ መልኩ ራሳቸው እንደ ትሬዠር ሃንት አይነት ነገር ያደረጉ በጨዋታ መልክ ታሪኩን እንዲረዱ እናደርጋለን ማለት ነው አዲስ አበባ ውስጥ የሚከሄድባቸው ቦታዎች እንደ ኢትዮጵያ ናሽናል ሙዚየም እንጦጦ ማውንቴን እንደ መርካቶ ያሉትን ቦታዎች ሪከመንድ ያደርግና እዚህ ጋር የሱን ፕላን ያመጣልኛል ማለት ነው። ሐሳቡ የመጣልኝ ምንድነው እኔ ኖርማሊ ትራቨል ማድረግ ወድ አይነት ሰው ነኝ ስፔሻሊ ደግሞ ስፒሪቹዋል የሆኑ ትራቨሎች ይመቹኛል። ገዳማት ለመሄድ ስንሞክር ኢንፎርሜሽን ባለማግኘታችን ምክንያት እዛ ደርሰን ስንመጣ ሰዎች ወይ ደርሰው የሚመጡ የሚሳካላቸው ሰዎች ይኖራሉ አለበለዚያ ደግሞ በዚሁ የሚቀሩ ሰዎች ይኖራሉና እኔ እንደ ልቤ ትራቨል አለማድረግ ስችል ወይም ደግሞ መሄድ ሳቆም ምንድነው ብዬ ነው ነገሮች ሪሰርች ማድረግ የጀመርኩትና ሴክተሩ ላይ ያለውን ፕሮብለም ማየት የቻልኩት ማለት ነው። ከዛ በኋላ ቴክኖሎጂ ላይ ስፔሻላይዝ ያደረጉ ጓደኞች አሉ ወይም ደግሞ ኮፋውንደሮች የሚባሉት ከነሱ ጋር ይሄ ኢሹ አለ በመልኩ መፍታት እንችላለን ብለን ስናወራ እነሱ የቴክኖሎጂ እውቀታቸውን አሁን የኛ ፕላትፎርም አርቲፊሻል ኢንተለጀንስን ኢንተግሬት ያደርጋል። እዛ ቦታው ላይ አክቹሊ የሚኖሩ ሪዞርቶች ሆቴሎች አሉ አይደለ ልክ እንደዚህና በዩ የዜና ምንጮች ይኖሩናል ማለት ነው
ሪል ታይም ኢንፎርሜሽኑን በዛ መልኩ ነው የምናገኝ። አብዛኛው በቱሪዝም ሴክተሩ የሚመጣው ገንዘብ ከውጪ ወይም ይሄ ዶሜስቲክ ሳይሆን ኢንተርናሽናል የሚባሉት ትራቭለሮች ናቸው እና አሁን ላይ ሴንተር ኦፍ አቴንሽናችን የሆኑት እነሱ ናቸው። ሞር ገንዘቡን መጀመሪያ ቱሪዝም ሴክተሩን ማቆሙ ላይ ስለሆነ ሀሳባችን ያለው ከውጭ ያደረግነው እንጂ ለአክሴሲቢሊቲም ሀገር ውስጥ ያለውን ሰው ለማግኘት ቅርብ ነው ከውጭ ያሉትን ከማግኘት ይልቅ ለኛ። ሶ እንደ መጀመሪያ አሁን ላይ አዲስ አበባና ዙሪያ ባሉት ነው ለመጀመሪያ ያሰብነው፣ እንደ ደብረዘይት እንደ አዳማ ባሉት ከተሞች ኢትዮጵያ ውስጥ ባሉ ከስተመሮቻችን ማለት ነው። ወደፊት እያደገ ሲመጣ ግን ኦፍኮርስ ኢንተርናሽናል ለማድረግ ነው ጎላችን። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡት የታላቅ ኢትዮጵያ አስጎብኝ ማህበር ምክትል ፕሬዚዳንት እንቁ ሙልጌታ መንግስት የቱሪዝም መዳረሻ ቦታዎችን በማስፋፋቱና በመደገፉ የቱሪዝም ዘርፉ ውጤታማ አድርጎታል ብለዋል። ለዓለም ማህበረሰብ የምናሳውቅበት የቋንቋ ገደብ አለብን። በአማርኛ አይደለም የምናስተዋውቀው ወይም በሌላ የኢትዮጵያ ቋንቋዎች አይደለም የምናስተዋውቀው። ሀብታችንን ስናስተዋውቅ የውጭ ቋንቋዎችን ነው የምንናገረው። በዛ ላይ ገደብ ነበረብን። በትክክል ደግሞ የቱሪዝም ዳታውን ተከትለን የማስተዋወቅም ችግር ነበረብን። እውነት ይሄ ኤአይ እና የቴክኖሎጂ ጉዳይ ከቱሪዝም ጋር ከተሳሰረ ጀምሮ አሁንም በቅርብ ከኢትዮ ቴሌኮም ጋር የኢትዮጵያ ቱሪዝም ሚኒስቴር የፈጠረው ስትራቴጂክ የሆነ አጋርነት አለ። እዛም ላይ የተወሰኑ ነገሮችን ለማየት ሞክረናል እና ለምሳሌ የቨርቹዋል ሪያሊቲ ኦግመንቲንግ ሪያሊቲ የሚባሉ የቴክኖሎጂ ጉዳዮች ኤአይን ጨምሮ እኔን ጨምሮ ኢምፕሊመንት እያደረግናቸው ነው። አክለውም ለቱሪዝሙ መነቃቃት በሁሉም ቴክኖሎጂ መጠቀም አስፈላጊ መሆኑን አንስተዋል። ስለዚህ ኤአይ እኩል አድርጎናል። ያ ሲሆን ምንድነው ዋጋችን ላይ እንድናተኩር ያደርገናል። ዋጋችን ላይ ስናተኩር ውድድር ይመጣል። ውድድር ሲኖር አገር ትለማለች። ሁሌም የንግድ ህግ ይሄ ነው፣ ውድድር ነው። እኔ የበለጠ ጥሩ ዋጋ በሰጠው ቁጥር ያ ሰው ወደ እኔ የማዘንበል ቴንደንሲ ይኖረዋል፣ ከኬንያው ፓርትነር ይልቅ፣ ከሌላው የአፍሪካ ሀገር፣ ከሌላው አውሮፓ። ስለዚህ ኢትዮጵያን በሌሎች ከሌሎች አገር እኩል የሆነ የማስተዋወቅ እንሰራለን። በተጨማሪ ደግሞ ስራችን ይቀላል። ይሄ በጣም ቴዲየስ የሆነ አድካሚ የሆነው ስራ በጣም ይቀላል። ተደራሽነታችን ደግሞ ይጎላል በዓለም ደረጃ። ከውጪ የእስራኤል ጠቅላይ ሚኒስትር የመከላከያ ሚኒስትራቸውን ከኃላፊነት አነሱ። ጠቅላይ ሚኒስትር ኔታንያሁ የመከላከያ ሚኒስትር የነበሩትን ዮቭ ጋላንትን ለመነሳታቸው ምክንያት ያሉት በመሀላችን ያለው የመተማመን ቀውስ ነው ብለዋል። ጋላንት ግን በእገታ ላይ ያለን የእስራኤላውያንን ጉዳይ ጨምሮ በሶስት ጉዳዮች ላይ ስላልተማመን ነው ከሚኒስቴርነቴ የተነሳሁት ብለዋል። የመከላከያ ሚኒስትሩን መነሳት ተከትሎ ኔታንያሁ ከመሪነታቸው እንዲነሱ በርካታ እስራኤላውያን